استلمك اليوتيوب سأجنة في المانين لا سرعة ودى عرب أغرات بميدة رقوزو لا يتتعلو إغدا باجر جيزيوست ينسال تبالة የሰራተኛ እና ማህበራዊ ጉዳይ ሚኒስትር አቶ አብዱል ፈታህ አብዱላሂ በዛሬው ዕለት ከተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ በሰጡበት ወቅት ነው እግዱ በቅርቡ እንደሚነሳ የገለጹት። የሥራ ስምሪት እገዳው እስካሁን የቆየው መንግስት የዜጎቹን ደህንነትና መብት ለማስጠበቅ የሚያከናውናቸው ሥራዎች ጊዜ በመጠየቃቸው ነው። በአሁኑ ወቅት የሥራ ስምሪቱ ከሚደረግባቸው ሀገራት መካከል ከሶስቱ ሀገራት መንግስታት ጋር የሁለትዮሽ ስምምነት የተፈረመ ሲሆን ሰራተኞቹ የክህሎት ስልጠና የሚያገኙበትና ከሄዱ በኋላም ለማድረግ የሚያስችል ስርዓት መዘርጋቱም ተገልጿል። በዚህም ሚኒስቴሩ እገዳው በአጭር ጊዜ ውስጥ ይነሳል ማለታቸውን ፋና ዘግቧል።